ስትልኝ የአዲስው ተከታታዮች ለመላው የክርስቲያን እምነት ተከታዮች ዋን ለፋሲካ በዓል አደረሳችሁ። አንድ ንብረትነቱ የሚድሮክ ቴክኖሎጂ ግሩፕ የሆነ ትራንስኔሽን ኤርዌይስ ማኔጅ የሚያደርገው ሂልኮፕተር ዛሬ ጠዋት ከቦሌ ዓለም አቀፍ አውሮፕላን ጣቢያ ወደ ጅማ ጉዞ ከጀመረ በኋላ ካሉት ሁለት ሞተሮች ውስጥ አንደኛው ብልሽት ስላጋጠመው ወደ ቦሌ አየር መንገድ ተመልሶ ለማረፍ በሚያደርግበት ሙከራ ላይ ቦሌ ቡልቡላ የሚባል ቦታ ላይ ተከስክሷል። በመጀመሪያ ሲዘገብ ሚድሮክ ቴክኖሎጂ ግሩፕም ሲዘግበው ያው አይሮፕላኑ በሰላም እንዳረፈ ነው። ነገር ግን አሁን እየወጡ ያሉት ምስሎች የሚያሳየው ምንድነው ቤት ላይ ነው የወደቀው። እዚህ ላይ እንደምታዩት ምስሉ ላይ ማለት ነውና ወደ ጅማ ነበር የሚጓዘው። ይሄ ትራንስኔሽን ኤርዌይስ የሚባለው አየር መንገድ በሚድሮክ ቴክኖሎጂ ግሩፕ ስር ነው ያለው፣ የአላሙዲ ድርጅት ማለት ነው። ሁለት ሰዎች አሳፍሮ ነው ወደ ጅማ ሲጓዝ የነበረው። ኢቢሲም ሆነ ራሱ ሚድሮክ የዘገበው ምንም አይነት ጉዳት እንዳላደረሰ ነው። ነገር ግን አይሮፕላኑ ተከስክሶ ሰው ቤት ላይ ነው ያረፈው እንደምታዩት እዚህ ምስሉ ላይ። ይሄንንም ማስመልክቶ ሚድሮክ ቴክኖሎጂ ግሩፕ መግለጫ አውጥቷል። እሱ መግለጫ እስቲ አነብላችኋለሁ። 4-5 መስመር ነው። ከትራንስኔሽን ኤርዌይስ ሚድሮክ ቴክኖሎጂ ግሩፕ አባል የተሰጠ መግለጫ ይላል። በዛሬው ዕለት ማለዳ ንብረትነቱ የትራንስኔሽን ኤርዌይስ ኃላፊነቱ የተወሰነ የግል ማህበር የሆነ አንድ ባለ ሁለት ሞተር የመንገደኞች ሄሊኮፕተር መንገደኞችን አሳፍሮ ወደ ጅማ ለመብረር ከተነሳ በኋላ በአንደኛው ሞተር ላይ በደረሰበት የቴክኒክ ችግር ምክንያት ወደ መነሻው ተመልሶ ለማረፍ ቢሞክርም በዚህ ምክንያት በዚያው በቦሌ ቡልቡል አካባቢ ለማረፍ ተገደዋል ይላል። ሲያርፍ ግን እንደምታዩት ምስሉ ላይ በትክክል አላረፈም፣ ቤት ላይ ነው ያረፈው። ይቀጥላል መግለጫው። ሄሊኮፕተሩ ባረፈበት ወቅት በሰው ላይ የደረሰ አንዳችም ጉዳት የለም። ይሄ ደስ የሚያሰኝ ነው። ለምን ሁለት ሰው ጭኖ ነበር፣ በዛ ላይ ደግሞ ሰው ቤት ላይ ነው ያረፈው። ተሳፋሪዎችም ሆኑ አብራሪዎቹ በመልካም ጤንነት ወደ መጡበት የተመለሱ ሲሆን እንዲያርፍ ስለተገደደበት ምክንያት ወደፊት ዝርዝር መግለጫ ይሰጥበታል። በአሁኑ ወቅት በቺፍ ኤክስኪዩቲቭ ኦፊሰሩ ዶክተር አራጋ ይርዳው የተመረረ የሚድሮክ ቴክኖሎጂ ግሩፕ የስራ ኃላፊዎች ሄሊኮፕተሩ ለማረፍ በተገደደበት ስፍራ በመገኘት ሁኔታውን ለማጣራት ጥረት በማድረግ ላይ ናቸው ይላል። በዚያ አጋጣሚ በጭንቀት ተነሳስተታችሁ ለችግራችን ለመድረስ ለተባበራችሁን ሁላ ከልብ እናመሰግናለን ይላል የሚድሮክ ቴክኖሎጂ ግሩፕ መግለጫ ነው። ይሄ እንግዲህ ከሁለት ሰዓት በፊት ነው ይሄን መግለጫ ያወጡት። እዚህ ጋር እንደሚለው እንግዲህ ፓይለቶቹም ላይ ተሳፋሪዎቹም ላይ ምንም አይነት አደጋ አልደረሰም። ነገር ግን እዚህ ጋር እንደምታዩት ምስል ሄሊኮፕተሯ ስትታርፍ ሰው ቤት ላይ ነው ያረፈችው። የሰው ቤት ላይ ጉዳት አድርሳለች። እዛ አካባቢ እንግዲህ ወይ ቤት ውስጥ ሰው ይነበር አልነበረ እሱ ወደፊት የሚጠራ ነው። ነገር ግን ሰው ምንም ሳይሆን ማረፏም ትልቅ ነገር ነው የሞት አደጋ ሳይደርስ እና ሄሊኮፕተሯ ሶቪየት ላይ አርፋም ቢሆን አርፋለች ማለት ነው። ይህንን ዜና እናካፍላችሁ ብለን ነው የመጣነው። አዲስ አውቶች ነን። ሼር ሰብስክራይብ አድርጉን። ለብዙ አመታት አብራችሁ ለነበራችሁ ሁላ እናመሰግናለን። ኮሜንት በማድረግ ላበረታታችሁን እንዲሁ እናመሰግናለን። ምን ይጨመር ምን ይቀነስ ኮሜንት አድርጉልን። መልካም የስግደት በዓል ይሁንላችሁ ለመላው ክርስቲያን ማህበረሰብ፣ እንዲሁም መልካም ጁማ ለሙስሊሙ ማህበረሰብ በማለት በዚሁ እንለያችኋለን። አዲስ ነገር ካለ ይዘን እንመጣለን በዚህ ዙሪያ ላይ ማለት ነው። መልካም አርብ ይሁን በእያላችሁበት። ቻው።